በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬው ጉዟችን በብዙ ፈተና ታጅቦ ዛሬም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ውለታ እየዋሉ ከሚገኙ ገዳማት መካከል ነው። በዛ የመላእክት ዜማ ይሰማል። በበረሃ ውስጥ የተተከለ ዛፍ ነው ይህ ገዳም። ውድ የአክሱም ቲዩብ ቤተሰቦች፣ ዛሬ አስደናቂ ቃል ኪዳን በጉያው ወደ ተሸከመው ገዳም ነው የምንከንፈው። ልብ በሉ፣ ቦታውን መርገጥ ብቻ ከሰማይ መላእክት ማህበር አንድ እንደመሆን ቃል ኪዳን የተገባለት ባለውለታውና የተረሳው ገዳም ከሽሬ ከተማ በቅርብ ርቀት የሚገኝ ገዳም ሲሆን በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት ለሚቀደሰው ቅዳሴ ምስክር ያለበት ቦታ ነው። ማህተሙም ማረጋገጫውም ይህ ገዳም ነው። ስለ ቦታው የምናውቀው ምንም መረጃ አልነበረንም፣ ግን እየተጓዝን ነው። ከአክሱም ሲሆን ማልደን ተነስተናል። ጉዟችን ወደ ጎንደር ቢሆንም በውድቅት ሌሊት የተነሳ ነው። ግን እግረ መንገዳችንን አስደናቂውን ገዳም አይተን ለማለፍ እቅድ ስለነበረን ነው። ሽሬ ከተማ ከጠበቅነው ሰዓት ቀደም ብለን ገብተናል። ሽሬ ሽራሮን አየናት። በልጅነታችን ሰው ግዳጅ ሄደ ሲባል የምንሰማው ሽሬ ስለሆነ ከተማውን ለማየት ጓጉተን ነበር። ነገር ግን በሌሊት ስለደረስን ምንም የሚታይ ነገር አልነበረም። ያው ገዳሙ ያለው ሽሬ አካባቢ ነው ስለተባልን እስኪነጋ መጠበቅ ግድ ሆነብን። ከመኪናችን ወርደን ከተማውን ስንመለከት ነጋልን። እንደነጋም ቤተክርስቲያን ለመሳለም ሲሄዱ አንድ መነኩሴ ያገኘንና ያለ ቅዳቸው ለኛ ብለው ገዳሙ ድረስ እንደሚያደርሱን ነገሩን። በደስታ የአባን እጅ ስመን ጉዞ ጀመርን። ለሰው ብሎ መኖር፣ ለሰው ብሎ ዋጋ መክፈልን ያየሁት ከገዳም አባቶች ነው። እኛን በመኪና አድርሰው እነርሱ ግን በእግር ለመመለስ ያላቸውን ጽናት ስመለከት ሰብአዊ ስሜትን ያነሳሳ ነበር። ሰው ለሰው ብሎ ሲኖር ለፈጣሪው እንዳደረ መገንዘብ ይቻላል። ራስ ወዳድነት ለተጠናወተን ለኛ አባ ትልቅ የተግባር ትምህርት ነበሩ። እንደነሱ ያሉትን አባቶች እድሜያቸውን ፈጣሪ ያርዝምልን። ሽሬ ለቀን ከወጣን ቆይተናል። በግምት 25 ኪሎ ሜትሮች ከተጓዝን በኋላ የገዳሙን ታፔላ በስተቀኝ በኩል አየን። ያረጀ ቀይ ቀለም የተቀባ የብረት ታፔላ ነበር። አሁንም በፒስታው መንገድ ከ7 ኪሎ ሜትር በላይ ተጓዝን። አልፎ አልፎ ትንንሽ ጎጆዎችና እርሻ የሚያርሱ ገበሬዎች ይታዩን ነበር። አካባቢው በሙሉ ጭው ያለ በረሃ ነው። ነገር ግን በሩቁ በደን የተከበበ ቦታ ይታየናል። ገዳሙ እርሱ እንደሆነ ገመትን። ገርሞናል። በዚህ ጭው ባለ በረሃ ውስጥ የገዳሙ ቦታ ብቻ በደን የተከበበ መሆኑ፣ ለዚህ ቦታ ብቻ ተለይታ የምትወጣ ፀሐይ፣ ተለይታ የምትዘንብ ዝናብ እንዳለች መገንዘብ ቻልን። የፒስታው መንገድ በስቶበት ሹፌሩ በፍጥነት መኪናውን መንዳት ሲጀምር ከአንድ እርሻ ውስጥ በፍጥነት አንድ አባት ወጥተው መሮጥ ጀመሩ። ከመኪናው ቀድመው ለማስቆም እየሞከሩ ነው። እኛ ግን አልገባንም ነበር። መኪናውን ስናቆም ቆሙ። የእርሳቸው ያ ሁሉ ሩጫ በአባት አቅም ለካስ ለእኛ ነበር። ውረዱ ተባልን። እናም ስንወርድ የገዳሙን መግቢያ ትተን እንደመጣንና አሁን እየሄድንበት ያለው መንገድ በጎርፍ የተበላሸ እንደሆነ ነግረው በሌላኛው በኩል እንድንገባ አደረጉን። ሁሉም ቶሎ በመድረሱ ፈጣሪውን እያመሰገነ ገባ። በደን ተከቧል። የገዳሙ የቅዳሴ ድምፅ ገና ቦታው ጋር ሳንደርስ በደረስኩ በደረስኩ ብለን እንድናስብ ያደርጋል። በአንዳች የደስታ ስሜት ያስፈነጥዛል። በህብረት ሆነው ያዜማሉ። የዜማው አጣጣልና ህብረቱ ግን የመላእክት ህብረት እንጂ የሰው ህብረት ሚያዜም አይመስልም ነበር። ሰላም፣ እንደምን ሰነበታችሁ ውድ የአክሱም ቲዩብ ቤተሰቦች። በዛሬው የሐሳብ ጉዟችን በአክሱም ቲዩብ የሐሳብ ደመና ተጭነን ቦታውን መርገጥ ብቻ ከሰማይ መላእክት ማህበር አንድ የሚያደርገውን በብዙ ፈተና ታጅቦ ዛሬም ለእናት ቤተ ክርስቲያን ውለታ እየዋለ የሚገኘውን የምንሰማቸው የሁሉም ቅዳሴዎች ማስመስከሪያ የሆነውን ቦታ ነው። እንዲሁም ደግሞ በአስደናቂ ሁኔታ የቆዳ እምነት ያለበት፣ ይህን የቆዳ እምነትም አንገቱ ላይ ያሰረ በሙሉ ጎርፍ አይወስደውም፣ አውሬም አይበላውም፣ አጋንንትም አያገኙትም፣ ፈጽሞም አይቀርቡትም። ሰው ሰራሽ የሆነ መሳሪያ በሙሉ ስጋውን ከነብሱ አይለዩትም ተብሎ ቃል ኪዳን የተገባለት የቆዳ እምነት የሚገኝበት ባለበረከት ቦታ ነው። ኑ እስቲ ለአፍታ በአክሱም ቲዩብ የሐሳብ ደመና ተጭነን ከመላእክት ዜማ ተቋድሰን ከቃል ኪዳኑ ተቃምሰን ገዳሙን ተመልክተን እንመለስ። መልካም ጊዜ አክሱም ቲዩብ። ወደ ገዳሙ ዘለቅን፣ አስጎብኚም ተመደበልን። ቤተ ክርስቲያኑን ወድቀን ተሳልመን
አባ ቁጭ በሉ ካሉን በኋላ ከመስረታው ጀምሮ ይተርኩልን ጀመር እንደምን ከርማቸዋል ተማሪዎች እንኳን ወደ ታላቁ ደብረ አባይ አባ ሳሙኤል ገዳም በሰላም መጣችኋሉን ይህ ገዳም ሰሜን ምዕራብ ትግራይ በሽሬንደ ስላሴ ሀገረ ስብከት እንዳ በጉና ወረዳ የሚገኝ ገዳም ነው ከገዳሙ እስከ ተከዜ ወንዝ ርቀቱ 7 ኪሎ ሜትር ያህል ቢሆን ነው ገዳሙ የተቆረቆረው አባ ሳሙኤል በህይወት ሳሉ በአጼ ዳዊት በ1374 እስከ 1406 ዓመተ ምህረት ነበር ገዳሙ የቅዳሴ ማስመስከሪያ ቦታ ነው የተቋቋመበትም ዋናው ምክንያት ዋልድባ እህል የማይበላበት በመሆኑ ለታመመና ለደከመ መነኩሴ እህል መቅመሻ ተብሎ ነበር እስከ 1440 ዓመተ ምህረት በዋልድባ አብረንታትን ስር ሆኖ ሲተዳደር ቆይቷል ገዳሙን አባ ሳሙኤል ቢመሰርቱትም ያስፋፉት ግን ደቀ መዝሙራቸው አባ በኪሞስ ነበሩ ብዙ ርስቶችም ያገኘው በርሳቸው ጊዜ ነበር የገዳሙ ታሪክ ርስት ያገኙበትን ምክንያት ሲተርክ የሚከተለውን ይላል በአጼ ይስሐቅ ዘመነ መንግስት ከ1406 እስከ 1421 ዓመተ ምህረት አንበሳ ከይስሐቅ ደብር ወይም ከበጌ ምድር አምልጦ በከተማ ውስጥ ህዝቡን ሲያምስ አባ በኪሞስ እዚያው ነበሩ ሁሉም ሲሸሹ አባ በኪሞስ ግን ይህማ የአባቴ ፈረስ አይደለምን በማለት አቡነ ሳሙኤል በአንበሳ ላይ ተቀምጠው ያስተምሩ ስለነበር ጆሮውን ይዘው እየጎተቱ ወደ ማደሪያው አስገቡት ንጉሱም በዚህ ተአምር ተደንቀው ገዳሙ ብዙ ርስትና ጉልት እንዲያገኝ አድርገዋል ለአባ በኪሞስም ቀጸላ ሸለሟቸው ዛሬም የደብረ አባይ ገዳም መምህራን ሲሾሙ ቀጸላ የሚለው ከዚህ የመጣ ነው በአጼ ዳዊት ዘመን የተሰራውን ቤተ ክርስቲያን ግራኝ አቃጠለው ከግራኝ በኋላም ቤተ ክርስቲያኑን በጭቃ በመስራት ገዳሙ እንደገና ቢቋቋምም ከተከዜ በታች ይኖር የነበረ ማረጽ የተባለ የጉሙዝ መሪ አካባቢውን ወሮ ሶስት መነኮሳትን አርዶና ብዙ መጽሐፍትን ዘርፎ ተመለሰ ቤተ ክርስቲያኑን ግን አላቃጠለም የጭቃውን ቤተ ክርስቲያን በማፍረስ በ1892 ዓ ም ራስ መኮንን ጥሩ ቤተ ክርስቲያን በ8000 ብር አስገነቡ 7 የወርቅ ላንቃ ካባ 7 ባለወርቅ ቀሚስ 5 ስጋጃ ምንጣፍ 1 የወርቅ ወንጌል 1 የወርቅ ጽዋ ከነጻህሉ 1 የወርቅ መስቀልና ሌላም ብዙ ሀብት ለገዳሙ ሰጡ የሻለቃ ሹም በገዳሙ ጉዳይ እንዳይገባ ማንኛውም የገዳሙ ጉዳይ በትግራይ ገዢ ብቻ እንዲፈጸም አደረጉ ከዚህም በተጨማሪ የአዲጋሻን ገበያና የማይሳርን ኬላ ቀረጥ ለገዳሙ ሰጥተዋል በጣሊያን ጊዜ በጣም ከተጎዱት ገዳማት ውስጥ አንዱ ይህ ታላቁ ደብር ደብረ አባይ ነው ህዳር 4 ቀን 1928 ዓመተ ምህረት ጣሊያን እንዳ ስላሴን እንደያዘ አንድ የጣሊያን ጦር ረጻ በሚባል ኮረብታ መሽጎ ተቀመጠ አጼ ኃይለ ስላሴ ደጃች አያሌውን ደብረ አባይን እንዲጠብቁ አደራ ብሏቸው ስለነበር ማክሰኞ ታህሳስ 5 ቀን ከደብረ አባይ የአንድ ሰዓት ርቀት ደባ ቡግና በተባለ ቦታ ጣሊያኖች ገጥሟቸው ድል አደረጓቸው የጣሊያኑ ሜጀርም ተገደለ ደጃች አያሌውም በጦርነቱ ተሰው ድል የተደረጉት ጣሊያኖችም ምሽጉን ትተው ወደ እንዳ ስላሴ ይሸሻሉ ከዚህ በኋላ ከንጉሳቸው ተላልከው ደጃች አያሌውን ያመጧቸው የደብረ አባይ መነኮሳት ናቸው በሚል ጣሊያን በገዳሙ ላይ ቂም አደረበት ታህሳስ 11 ቀን በ8 አውሮፕላን ቦምብ በመጣል ቤተክርስቲያኑን ቤተልሔሙንና ቤተ ምርፋቁን ከሌሎች 7 ቤቶች ጋር አቃጠላቸው በዚህ አደጋ 2 መነኮሳትና 1 ረዕድ ሞተዋል ከዚህ በኋላም ራስ ምሩ ጣሊያንን ከሽሬ ያስወጡት በኋላ ግን ሰለክላካ ላይ በተደረገው ሁለተኛ ውጊያ በመሳሪያ ብዛት ጣሊያን ድል ስላደረገ ራስ እምሩ ተከዜን ተሻግረው ወደ ሰሜን ተመለሱ በዚህ ጊዜ የደብረ አባይ መነኮሳት ንዋየ ቅድሳቱን መጽሐፍቱን በየዋሻው ደብቀው ወደ ወልቃይት ጠገዴ ተሰደዱ ጣሊያን ሀገሩን ከያዘ በኋላ የተሰደዱት መነኮሳት ወደ ገዳማቸው እንዲመለሱም አውጆ ነበር ብዙዎቹ መነኮሳት ሲመለሱ የገዳሙ መጋቢ የነበሩት መጋቢ ገብረ ማርያም በቆላ ወረዳ ሸሽተው ሲኖሩ በሰላይ ተይዘው ጣሊያኖች በመሳሪያ ደብድበው ገድለዋቸዋል እንዲረሽኗቸው ክርስቲያን የሆኑ ባንዳዎችን ሲያዟቸው እኛ በመነኩሴ ላይ እጃችንን አናነሳም ስላሉ ከከረን የመጡ እስላሞች ወደ መጋቢ ገብረ ማርያም ተኮሱ ይሁን እንጂ አንዳች የሚያስደንቅ ታሪክ ተከስቷል የተኮሱት ጥይት የመጋቢውን ሰውነት አልፎ
ከድንጋይ ላይ በመንጠር ከተኳሾቹ ሁለቱ ስላሞች ሲሞቱ አንዱ ቆስሏል። ይህም ጣሊያኖች ገዳሙን እንዲፈሩት ያደረጋቸው አጋጣሚ ነበር። ለምን ነጠረ ያላችሁ እንደሆነ የገዳሙ ቃል ኪዳን ነው። የቆዳ እምነት ይባላል። በገዳሙ ያሉ አንበሳ፣ ነብርና ጅብ ሁሉም እንስሳት በመግብ አይደለም የሚኖሩት። አባ ሳሙኤል የረገጡትን አፈር ትቢያውን እየላሱ ነበር። ስለዚህ እነኚህ እንስሳት ሲሞቱ እምነትናቸውና አባታችን የባረኳቸው እንስሳት ቆዳዎች ተገፈው ባንገት ይንጠለጠላሉ። አንገቱ ላይ ያንን የእምነት ቆዳ ያሰረ በሙሉ ጎርፍ አይወስደውም፣ አውሬም አይበላውም፣ አጋንንትም ፈጽሞ አያገኙትም። ሰው ሰራሽ የሆነ መሳሪያም በሙሉ ስጋውን ከነብሱ አይለዩትም። ይህ ቃል ኪዳን ነው ልጆቼ፣ በሉ ውሰዱ። ይህንን የቆዳ እምነት ባንገታችሁ ሰሩ፣ መቼም እንዳታወልቁት፣ ለቤተሰቦቻችሁም ውሰዱላቸው አሉን አባ። ከዚያም በደንብ ሰጡን። ቃል ኪዳኑ ደንቆን ስለነበር ባንገታችን ተሽቀዳድመን አንጠለጠል፣ ለሴት እህቶቻችንም አደረስንላቸው። በገዳሙ ያለው ማዕረግ ይህንን ይመስላል። አንደኛ የገዳሙ መምህር፣ ከዚያም አፈ መምህር፣ ገበዝ፣ ምክትል ገበዝ፣ መጋቢ፣ ምክትል መጋቢ እያለ በደረጃ ይወርዳል። ደብረ አባይ ቅዳሴ ማስመስከሪያ የሆነችው በአጼ ምኒልክ ዘመን ነው። በአጼ ምኒልክ ዘመነ መንግስት መምህር ገብረ ኢየሱስ የተባሉ ሊቅ ቅዳሴን ከሰለል ኩሳ አስመስክረው ነበር። መምህር ገብረ ኢየሱስ በጣም ድምፃዊ ሰው ነበሩ። የሰለል ኩላን ዜማ ወዝ እየሰጡ ካዘጋጁ በኋላ ወደ አክሱም ጽዮን ይሄዳሉ። እዚያ ግን ካህናቱ ሊቀበሏቸው ስላልቻሉ ወደ ደብረ አባይ ወርደው ወንበር ዘርግተው ቅዳሴ ማስተማር ጀመሩ። ዜማቸው ተወዳጅ ስለሆነ ብዙ መነኮሳትም ከበቧቸው። ከየአቅጣጫው ተማሪዎችም ይጎርፉ ጀመር። በተለይም በከተሞች የደብረ አባይ ወዝ ያለው ዜማ እየተወደደ በመምጣቱ መምህር ገብረ ኢየሱስ የቅዳሴ ምስክር፣ ደብረ አባይም ማስመስከሪያ ሆኖ ቀረ። የአክሱም ቲዩብ ቤተሰቦች፣ የገዳሙ ታሪክ ከብዙ በጥቂቱ ይህንን ይመስላል። ከላይ እንደተመለከትነው ቃል ኪዳኑ ቦታውን የረገጠ በሙሉ በሰማይ ከመላእክት ማህበር ጋር አንድ እንደሆነ ይቆጠራል። አባታችን አሰናበቱን። እኛም ከማይጠገበው አፋቸው ተምረን በገዳሙ ቃል ኪዳንና በረከት አጊጠን ተመለስን። ስመለስ ግን እንዲሁ ትቻት አልወጣሁም። ለደብረ አባይ አንድ ቀን መጥቼ ቅዳሴ ማርብሻለሁ ብዬ ቃል ገብቼላት ዝንታለም ከሐሳቤ እንዳትጠፋ ተማምዬባት ተሰናብቼ ወጣሁ። ይቆየን። ወስብሐት ለእግዚአብሔር። ጸሐፊ ተጓዡ ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ ዘርዓ ብሩክ። ሰላማችሁ ይብዛ።